ሰላም እንዴት ናችሁ? ውድ ቻናላችን ተከታታዮች ሁሉ ሰላም ነው? ጌች ነኝ ከኢትዮሲኤስ የዩቲዩብ ቻናል። ዛሬ የአፍተር ኢፌክት ኢንተርፌስ እናያለን። አዲስ ፕሮጀክት እንፍጠር። የአፍተር ኢፌክት ኢንተርፌሶችን በሙሉ እናያለን። እኛ በሚመቸን የአጠቃቀም ሲስተም ይሄንን ኢንተርፌሱን እንዴት ማመቻቸት እንዳለብን እናያለን ማለት ነው። የምጠቀመው አዶቤ አፍተር ኢፌክት ሲሲ 2020 ነው። እዚህ ጋር ሄልፕ ላይ መተን ስናይ ሲሲ ቨርዥን 17.1 ነው ማለት ነው። 2020 በፊት ከነበሩ ፊቸሮች ብዙ የጨማመራቸው ነገር አለ። ኒው ኮምፖዚሽን እዚህ ጋር መፍጠር እንችላለን። በፊት የተሰራ ፕሮጀክት ካለ ከፋይላችን ውስጥ ደግሞ እዚህ ጋር ማውጣት እንችላለን ማለት ነው። እዚህ ጋር እንደምትመለከቱት ይሄኛው ኦግዚለሪ ፓናል ይባላል። እዚህ ጋር ኢንፎ አለ። ይሄንን ክሊክ ስታደርጉ ወደ ታች አውዲዮ ኤዲት ማድረግ ብፈልጉ እዚህ ጋር አውዲዮ አለ። ክሊክ ስታደርጉ ይወርዳል። ይሄንን እዚህ ጋር ለምሳሌ አውዲዮን ማትፈልጉ ከሆነ ከዚህ ጋር ክሎዝ ራይት ክሊክ በማድረግ ፕሪቪውን ማትፈልጉ ከሆነ ፕሪቪውን፣ ኢፌክትን ማጥፋት ከፈለጋችሁ ኢፌክትን ማጥፋት እንችላለን ማለት ነው። እዚህ ጋር ለምሳሌ ኢፌክትን ክሎዝ አድርገነው ከሆነ ኢፌክትን ወደ ታች ስታወርዱት ብዙ አይነት ኢፌክቶች አሉ በውስጡ። የተለያዩ ቴክስቶችን፣ ሙቪዎችን የምናሳምርበት ክሊክ ስታደርጉ ወደ ታች ስታወርዱት ይሄንን ብዙ አይነት ኢፌክቶች አሉ ማለት ነው። ለምሳሌ እዚህ ጋር ኢፌክት ባይኖር እዚህ ጋር ዊንዶ ላይ ስንመጣ ለምሳሌ ሌላ የምንፈልግ ሜታዳታ ብንፈልግ እዚህ ጋር ሜታዳታ እዚህ ጋር ይመጣልና ይሄንን ወደ ኦግዚለሪ ፓናል ድራግ በማድረግ ማውዛችንን ይዘን ወደዚህ በማንቀሳቀስ እዚህ ሴንተር ኦግዚለሪ ፓናል ላይ ሴንተር ላይ ስንለቀው እዚህ ጋር ይመጣልናል ማለት ነው። ካልፈለግን ይሄንን ክሎዝ እንለዋለን ማለት ነው። ፓራግራፍ እዚህ ጋር ይሄንንም ካልፈለግን ክሎዝ እንለዋለን። እሺ እዚህ ጋር አላይን አለ። አላይን ማለት ምን ሰራው ፕሮጀክት ወይም ቴክስት ሲሆን ሴንተር ወይም ጥግ ላይ ኤዲት ስናደርግ የምንጠቀማቸው ናቸው። አላይን ይባላል። ይሄ ካራክተር አለ። ካራክተር ከዚህ በፊት እየሰራን በነበረበት አኒሜትድ ቴክስቶች አይተናዋል። ቴክስቶችን የምናሳምርበት ካራክተር ነው ማለት ነው። ፕሪቪው ያው ፕሌይ ለማድረግ እዚህ ጋር ኒው ኮምፖዚሽን ስላልፈጠረና አዲስ ኮምፖዚሽን እንፍጠር ብላክ ችግር የለው። እሺ እዚህ ጋር ፕሪቪው ፕሌይ ማለት እንችላለን። በፉል ሳይዝ ፕሌይ ማድረግ ከፈለግን እዚህ ጋር በፉል ሳይዝ ፕሌይ ማለት እንችላለን ማለት ነው። ፉል ሳይዝ ፕሌይ እንዲሆንልን እዚህ ጋር ክሊክ አድርገን እናጠፋዋለን። እሺ እዚህ ጋር ዊንዶ ውስጥ በመምጣት እያንዳንዱን ማውጣት እንችላለን። ከዚህ ውስጥ አውዲዮ ቅድም ድሌት አድርገን ክሎዝ አድርገን ነበር። አሁን አውዲዮ ነው እዚህ ጋር ማምጣት እንችላለን። ላይብረሪው ነው እዚህ ጋር ማምጣት እንችላለን። ካልፈለግን ክሎዝ እናረጋዋለን ማለት ነው። እሺ እዚህ ጋር የምንመለከተው ይሄ ኮምፖዚሽን ቪወር ይባላል። የምንሰራው ሙቪ የሆነ ቴክስት ፋይናል ፕሮጀክታችን የሚታይበት እዚህ ፊት ለፊት ላይ ነው። ይሄ ኮምፖዚሽን ቪወር ይባላል ስክሪኑ። እዚህ ጋር ስንመጣ ይሄኛው እዚህ ጋር የምንመለከተው ደግሞ ኢሜጅ ፋይል ሙዚክ የምናስገባበት ነው። እዚህ ጋር ደብል ክሊክ በማድረግ የራሳችንን ኢሜጆችን ፋይሎችን ወደ ኮምፖዚሽን ወደ ኤዲቲንግ የምናመጣበት ነው። ቪዲዮዎችን ፋይሎችን የምንሰበስብበት ነው። ይሄኛው ዋናው በጣም ጠቃሚው ታይም ላይን ይባላል። እዚህ ጋር የምትመለከቱት ይሄኛው ታይም ላይን ይባላል። ታይም ላይን ይሄ በጣም ጠቃሚ ነው። ቪዲዮዎችን አኒሜትድ በሆነ መልኩ የምንሰራበት፣ ሰዓታችንን የምንቆጣጠርበት ከዚህ በፊት ሰርተናል። አንዳንድ ቴክስቶችን እነሱን እዚህ ጋር ነው የምንቆጣጠራቸው። እዚህ ጋር የተቆጣጠርነው ነው እዚህ ጋር ኮምፖዚሽን ቪወር ላይ እዚህ ስክሪን ላይ የምናየው ማለት ነው። እሺ ስክሪናችን ለምሳሌ የላፕቶፓችን ወይም የኮምፒውተራችን ስክሪን አነስተኛ ሊሆን ይችላል። እዚህ ጋር ይሄንን በመምጣት የምንፈልገውን ፕላስ ይሄን በመንካት ማስፋት እንችላለን። የምንፈልገውን ፊቸሮች እዚህ ጋር አሉ ማለት ነው። እዚህ ታች ላይ በመምጣት እነኚህን
ስንጠቀማቸው ማብራት እንችላለን ማለት ነው። እዚህ ጋር በፍሬም ነው የተቀመጠው እያንዳንዱ ሰከንድ አለ። እዚህ ጋር ከረንት ታይም ኢንዲኬተር ይባላል። ያው ስንመለከት 5 ሰከንድ ነው ቪዲዮ። እዚህ ጋር ዎች ታይም ሰዓቱን የምናይበት አለ 4:30 ነው ማለት ነው። ታይም ኢንዲኬተራችንን ወደዚህ በማስጠጋት ማየት እንችላለን ማለት ነው። እዚህ ጋር ፍሬማችንን ሙቭ በጣም ቪው በማድረግ ለኤዲቲንግ እንዲመች ሰፋ ማድረግ እንችላለን ማለት ነው። እሺ ሌላ በተጨማሪ እዚህ ላይ የሚገኘው ቱልባር ይባላል። ቱልባር ይባላል። እያንዳንዱ ቱልሶች አሉ። ሴሌክሽን አለ፣ ድራግ ማድረግ ያለ፣ ካሜራ ፖዚሽን፣ ሬክታንግል ምንሰራበት እዚህ ጋር ሬክታንግል ላይ ስትመጡ የእያንዳንዱ ሬክታንግል ምንሰራበት አለ። ፒን ቱል አለ፣ ቴክስት አለ፣ እዚህ ጋር ቴክስት ምንሰራበት ብራሽ ቱል አለ። እነኚህ እያንዳንዱ ቱልሶችን እንጠቀማቸዋለን ማለት ነው ከዚህ በኋላ በምንሰራቸው ፕሮጀክቶች እንጠቀማቸዋለን እነኚህ። እሺ አሁን ቀጣይ የምናየው ደግሞ ለኛ እንዲመች አድርገን ኢንተርፌስ እንዴት መስራት እንችላለን። ለምሳሌ እኔ አሁን እየተጠቀምኩ ያለው ስታንዳርድ ነው ማለት ለኔ በሚመች ስሞል ማድረግ እችላለሁ። ያው ስሞል ማለት ይሄ ስክሪናችን ለምሳሌ የኮምፒውተራችን ስክሪን 14 ኢንች 16 17 ኢንች ሲሆን ስክሪን እዚህ ጋር በደንብ እንዲታየን እንደዚህ ሰፋ ማድረግ እንችላለን። ይሄንን እንደዚህ አድርገን በስሞል አድርገን ካልመጣለን ቀጥታ እዚህ ጋር ወርክ ስፔስ የሚለው ላይ በመሄድ ስታንዳርድ የሚለውን እንመርጣለን ማለት ነው። ይሄ ስታንዳርድ አፕሊኬሽኑን ኢንስታል ካደረጋችሁት በኋላ ከስክሪኑ ላይ የሚመጣው ይሄ ስታንዳርድ ይሆናል ማለት ነው። ስለዚህ እኛ እንዲመቸን አድርገን እንዴት ነው ኤዲት የምናደርገው? ለምሳሌ ኤዲት እናድርግ። ኢፌክቱን በፈለግን አቅጣጫ ለምሳሌ እዚህ ጋር በግራ በኩል እንዲሆንልን እንደዚህ የምንፈልግ ከሆነ ኢፌክት ብዙ ጊዜ የምንጠቀም ከሆነ ፕሪቪው እዚህ ጋር ድራግ በማድረግ ፕሪቪው እዚህ ጋር እንደዚህ መጠቀም ከፈለግን ይሄኛው ኢንተርፌስ የሚመቸን ከሆነ ይሄን ኢንተርፌስ ሁሌ በቃ መጠቀም ከፈለግን ለምሳሌ እዚህ ዊንዶ ወርክ ስፔስ ላይ በመሄድ እዚህ ጋር ምን እንላለን? ሴቭ ኒው ወርክ ስፔስ ለምሳሌ ዩቲዩብ ምንሰራ ከሆነ ይሄንን ዩቲዩብ ብለን ሴቭ አደረግነው ማለት ነው። ሁሌ ስንፈልግ በቃ ይሄኛው ምንድነው ዩቲዩብ የተባለ ኢንተርፌስ ነው። ይሄው ዩቲዩብ ነው። ይሄ ወርክ ስፔስ አዲስ ወርክ ስፔስ ነው። ወደ ስታንዳርድ ስንመልሰው ስንፈልግ ወደ ስታንዳርድ እንመልሰዋለን ማለት ነው። ቅድም እኔ ቀይሬ ነው። ስታንዳርዱን ሪሲት እናርገው። ስታንዳርዱን ወደ አፕሊኬሽኑን ኢንስታል ወዳደረግንበት ለመመለስ ስንፈልግ ሪሲት እናደርገዋለን። ወደ በፊቱ ተመለሰ ማለት ነው። አፕሊኬሽኑን ኢንስታል ስናደርግ ወደ ነበረበት በምትፈልጉት ኢንተርፌስ መስራት ይችላላችሁ። እዚህ ጋር አለ። ቴክስት መስራት ብትፈልጉ ወደ ቴክስት ይቀይርላችኋል። ዊንዶ ላይ በመሄድ የምትፈልጉትን ለእናንተ የሚመቸውን ይኸው ቅድም ሴቭ ያደረግነው እዚህ ጋር ዩቲዩብ አለ። በምንፈልገው ኢንተርፌስ ለራሳችን እንዲመች አድርገን ሴቭ ማድረግ እንችላለን። ወርክ ስፔስ እንደዚህ መፍጠር እንችላለን። የዛሬው ኮርስ ይህን ይመስላል። እያንዳንዱ ኢንተርፌሶችን የአፍተር ኢፌክት ሲሲ 2020 በደንብ አይተናል ብዬ አስባለሁ። የቀረ ካለ በቀጣይ በምናያቸው ፕሮጀክቶች ላይ እያንዳንዱን እየሰራን እናያለን። ሀሳብ ጥያቄ ካላችሁ ኮሜንት ላይ ሀሳብ ጥያቄያችሁን አስቀምጡ። በተቻለኝ አቅም የእያንዳንዳችሁን እመልሳለሁ ብዬ አስባለሁ። ቻናላችንን ሰብስክራይብ አድርጉ። ከተመቻችሁ ላይክ አድርጉ እንላለን። በቀጣይ እስከምንገናኝ መልካም ቀን መልካም ጊዜ ይሆንልን። ባይ ባይ።